ስፖርት ለጤና ከሚያበረክተው ትልቅ አስተዋጽኦ ጎን ለጎን የአብዛኞቻችን የመዝናኛ አማራጭ ነው። እናም በዚህ ቪዲዮ ስፖርትን ከመዝናኛነት ባለፈ በውድድሮች ላይ የተለያዩ ስፖርተኞች የፈጸሙትን በጎ ምግባራት እንዲሁም ደስ የሚሉና አስገራሚ ስፖርት አጋጣሚዎችን ይዤላችሁ መጥቻለሁ። ቪዲዮ እንደምትወዱ ስለማልጠራጠር ላይክ በማድረግ ጀምሩት። እንዲሁም እስከ መጨረሻው አብራችሁን ቆዩ። መልካም ቆይታ። ይህ በእግር ኳስ ተጫዋቾች ታሪክ ውስጥ ከሚነሱ ጥሩ ተግባራት ውስጥ አንዱ ነው። ምን መሰላችሁ? ይህ የምትመለከቱት ሕፃን በሊዮኔል ሜሲ የእግር ኳስ ጥበብ ገና በልጅነቱ የተማረከ ይመስላል። በአፍጋኒስታን የሚገኘው ይህ ልጅ የሜሲን ማሊያ በማስመሰል በቆሻሻ ማጠራቀሚያ ፕላስቲክ 10 ቁጥር ያረፈበትን ማሊያ ሰርቶ ኳስ ሲጮት የሚያሳይ ቪዲዮ በድረ ገጾች ላይ ይሰራጫል። ይህን የተመለከተው ሜሲም ለሕፃኑ ሁለት የራሱ ፊርማ ያስቀመጠባቸውን ማሊያዎች ይልክለታል። በተጨማሪም ወደሱ መጥቶ በስቴዲየም አብሮት እንዲገባና አብሮት ጊዜ እንዲያሳልፍ አድርጓል። በዚህም ምስኪኑ ልጅ ደስተኛ ሆኖ ይመስላል። ይህ ሰው ልክ በምትመለከቱት መንገድ አይነ ስውር ለሆነ ጓደኛው ጨዋታው ላይ ምን እየተፈጠረ እንዳለ ቃል በቃል ይነግረዋል። ለጓደኛውም አሪፍ የደስታ ምንጭ ሆነለት ይመስላል። ይህ ደግሞ በሴቶች የእግር ኳስ ጨዋታ ላይ የእስልምና ተከታይ የሆነች ተጫዋች በጨዋታ መሃል በነበረ ንክኪ ሂጃቧ ይወልቅባታል። እነዚህም ተጫዋቾች በምትመለከቱት መንገድ በመክበብ ከሰው እይታ በዚህ መልክ ሊሸፍኗት ችሏል። እውቁና የዓለማችን ምርጡ ተጫዋች የሆኑ ክርስቲያኖ ሮናልዶ በልምምድ መሃል የመታው ኳስ አንዲት የጥበቃ ሰራተኛን ይመታትና ትወድቃለች። ሮናልዶም በቀጥታ ወደ እሷ በመሄድ ይቅርታ ጠይቋት በኋላ ማሊያውን ሰጥቷታል። እዚህ ጋር በተመሳሳይ ክስተት ክርስቲያኖ ሮናልዶ በጨዋታ መሃል ኳስ ሲመታ የአንድ ደጋፊን አፍንጫ ይመታውና ይነስረዋል። በቀጥታም ጨዋታውን አቋርጦ ወደ ደጋፊው በመሄድ ማሊያውን አንቆ በመስጠት ለደጋፊዎቹ ያለውን ክብር አሳይቷል። ብዙ አይነት ፕሮፖዛሎችን አይታችሁ ይሆናል፣ ግን ይሄ ለየት ያለ ይመስላል። ይህ የሞተር ስፖርት ተወዳዳሪ በውድድር መሃል የተጎዳ በመምሰል እጮኛው አካባቢ ከሞተሩ ይወድቃል። በዚህም ልትረዳው ወደሱ የመጣችውን እጮኛውን በሚያስገርም መልኩ የታገብኛለሽ ወይ ጥያቄ አቅርቦላታል። በኤንቢኤ ባስኬትቦል ነገትስ እና ጃዝ ለአስጨራሽ ፍልሚያ ካደረጉ በኋላ ነገትስ ጨዋታውን በሁለት ነጥብ በመብለጥ ያሸንፋሉ። በዚህም የጃዝ ተጫዋች ሆኖ ሚችል በሽንፈታቸው አዝኖ የተመለከቱ የተቃራኒ ቡድን ተጫዋቾች በወንድማማችነት ስሜት የሰጡት ክብር እጅጉን ደስ የሚል ነበር። ይህ የ13 ዓመት ህፃን ገና በልጅነቱ በካንሰር የተጠቃ አሳዛኝ ልጅ ነው። ህፃኑ ቀንደኛ የሚባል የቪያሪያል ደጋፊ ሲሆን ሙሉ ህይወቱንም ለቪያሪያል መጫወት ነበር ህልሙ። አንድ ቀንም ለዚህ ምስኪን ልጅ የምንጊዜም ህልሙ የሆነውን ለቪያሪያል መጫወት እውን ሊያደርጉለት ችሏል። በዚህም ዘላለሙን ሊያስታውሰው የሚችል ጎል እንዲያስቆጥር አድርገውታል። የሮማ ተጫዋች የሆነው አሌሳንድሮ ፍሎሬንዚ ጎል ያስቆጠረና ሜዳውን አቋርጦ ወደ ተመልካቾች ይሄዳል። ሙሉ በስቴዲየሙ የነበሩ ሰዎችም በግርምት ወዴት እንደሚሄድ እየተመለከቱት ነበር። እሱም ሲሄድ የነበረው በእግር ኳስ ታሪኩ ለመጀመሪያ ጊዜ ወደ ስቴዲየሙ የመጣችው አያቱ ጋር ነበር። አሌሳንድሮ ፍሎሬንዚ አያቱንም እጅግ ደስተኛ ያደረጋት ይመስላል። በታዳጊዎች የአሸናፊዎች አሸናፊ ጨዋታ ላይ የባርሴሎና አካዳሚ ተጫዋቾች ጨዋታውን ያሸንፋሉ። ይህም ተጫዋች የተሸናፊውን ቡድን ተጫዋቾች በምትመለከቱት መንገድ ሲያረጋጋ ታይቷል።
ምስኪን የካንሰር ታማሚ ህፃን ኔማርን ያገኘዋል። እናም ጎል ሲያስቆጥር ያሳየውን ዳንስ በመጨፈር ደስታውን እንዲገልጽ ይጠይቀዋል። ኔማርም ልክ ህፃኑ ባሳየው መንገድ ደስታውን ገልጿል። መቼም ይህ ህፃን በዚህ ደስተኛ እንደሚሆን ጥርጥር የለውም። ይህ ተጫዋች በጨዋታ መሃል ኳስ እየተሻማ ያለ በድንገት ከበረኛ ጋር ይጋጭና ከባድ ጉዳት ይደርስበታል። ይህንን የተመለከተውም የተቃራኒ ቡድን ተጫዋች በፍጥነት በመሄድ ታንቆ የነበረውን ተጫዋች ህይወት ሊያድነው ችሏል። ይህ ሪሲለር ፍልሚያውን ካሸነፈ በኋላ ተፎካካሪው መጎዳቱን ይመለከትና በዚህ መልክ ተሸክሞ ተወጥቷል። ይህች ድመት የጨዋታውን ትኩረት የሰረቀች ትመስላለች። በስቴዲየሙ የላይኛው ክፍል ላይ ተንጠልጥላ ልትወርቅ የነበረችን ድመት የተመለከቱ ደጋፊዎች ባንዲራ በመዘርጋት ባንዲራው ላይ እንድትወርቅ በማድረግ ህይወቷን ሊታደጉ ችለዋል። እነዚህ በኦሎምፒክ ላይ የርዝመት ዝላይ ተወዳዳሪዎች ሲሆኑ በፍጻሜ ውድድር ላይ እኩል ነጥብ እንዳመጡና እንደ አዲስ የመለያየ ውድድር እንዲያደርጉ ይነገራቸዋል። እነሱ ግን ባልተጠበቀ መንገድ የውድድሩን አሸናፊነት ለመጋራት ወስነዋል። የኔይማር አድናቂ የሆነ ህፃን በጨዋታ መሃል ወደ ኔይማር እየሮጠ ይመጣል እና የስቴዲየሙ ጠባቂዎች ሊያስወጡት ሲያሯሩጡት ኔይማር እንዲያወስዱት አድርጓል። ይህ ተከላካይ ኳሱን እየገፋ ያለ በድንገት እግሩ ይጎዳል። የተቃራኒ ቡድኑ ማጥቂ ኳሱ ወደሱ ቢሄድም ጎል ከማግባት ይልቅ የተጎዳውን ተጫዋች እርዳታ እንዲያገኝ በሚል ኳሱን አውጥቶለታል። ይህ የመኪና ውድድር ተወዳዳሪ በውድድር መሃል መኪና የተበላሸበትን ተወዳዳሪ መኪና በዚህ መንገድ በመግፋት ውድድሩ እንዲጨርስ አስችሎታል። ይህች ተጫዋች በጨዋታ መሃል ባለቤቷ የታገብኛለሽ ጥያቄ አቅርቦላታል። መቼም ይህ ጨዋታ ለእሷ ትልቅ ትርጉም እንደሚኖረው ጥርጥር የለውም። በ2014 የብራዚል ዓለም ዋንጫ ብራዚል ኮሎምቢያን አሸንፋ ለግማሽ ፍጻሜ ትደርሳለች። በዚህ ማዝኖ የነበረውን ኮሎምቢያዊውን ጀምስ የብራዚሉ ተከላካይ ቦታ ተጫዋች የሆነው ዳቪድ ሉዊስ በዚህ መልክ ሲያጽናናው ታይቷል። ይህ አባት በአጭር ርቀት ሩጫ ላይ ተጎድቶ የነበረ ልጁን በዚህ መልክ የመጨረሻ መስመሩ እንዲያልፍ አድርጎታል። ይህ ተጫዋች ደግሞ ፔናልቲ ቦክስ ውስጥ ይወድቃል። ዳኛውም የተቃራኒ ቡድን ተጫዋቾች ጠልፎት የወደቀ መስሎት ፍጹም ቅጣት ምት ይሰጣል። ነገር ግን ተጫዋቹ ማንም እንዳልነካውና ራሱ እንደወደቀ ለዳኛው በመናገር ፍጹም ቅጣት ምቱ እንዲሻር አድርጓል። በዚህም ሰራው የሌላኛው ቡድን ተጫዋቾች አበረታተውታል። በኤፍኤ ካፕ የፍጻሜ ጨዋታ ላይ ሊቨርፑል ቼልሲን በፍጹም ቅጣት ምት በማሸነፍ ሻምፒዮን ይሆናሉ። የሊቨርፑል ተጫዋቾችም ሻምፒዮን መሆናቸውን ሲያውቁ ሁሉም መጨፈር ይጀምራሉ። ነገር ግን ሳዲዮ ማኔ ወደ ቼልሲው ግብ ጠባቂ ሜንዲ ጋር በመሄድ ሲያጽናናው ታይቷል። ይህ የፈረንሳይና የእንግሊዝ ጨዋታ ትንሽ ለየት ይላል። የሁለቱ ብሔራዊ ቡድን ተጫዋቾች፣ አሰልጣኞች እንዲሁም ደጋፊዎች በፈረንሳይ የደረሰ የሽብር ጥቃትን ለማውገዝና ለሞቱትም የህሊና ጸሎት አድርገዋል። ሁኔታውም ብዙዎችን ያሳዝን ነበር። እነዚህ እግር ኳስ ተጫዋቾች አካል ጉዳተኛ ለሆኑ ህጻናቶች ያደረጉትን ተመልከቱ።
ሁሉንም በአዲስ ያካተቱን ታንክስ በተን በመጠቀም $2-$50 በመላክ ሰፖርት ልታደርጉኝ ትችላላችሁ። እንዲሁም ሌሎች አስተያየት ካላችሁ ኮሜንት ላይ አሳውቁኝ። ዮርዲ ነበርኩ። ሰናይ ጊዜ።